ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁላችሁ። ዛሬ ደግሞ ሼር ላደርጋችሁ የምፈልገው እንዴት አድርጌ ለልጄ ፓንኬክ እንደምሰራለት ነው። ለዛም የሚያስፈልገኝ ሙዝ፣ እንቁላል፣ ሲሪያል፣ ዱቄት፣ ወተት ማለት ነው፣ ሲኒማን ያስፈልገኛል። ተከታተሉኝ። ሰው በመጀመሪያ ሙዙን እንቁላሉን እና ሲኒመን አንድ ላይ አርጌ ቅርንፉዱን ማለት ነው አንድ ላይ አርጌ መተዋለሁኝ። ሙዙን ያደረግኩት ግማሹን ነው፣ ምክንያቱም የምሰራው አንድ ኦር ሁለት ፓንኬክ ነው። አንድ እንደዚህ ወተት አደርጋለሁ። እንደዚህ ሁለት ማንኪያ የሾርባ ማንኪያ ዱቄት ደግሞ ከሲሪየል አደርጋለሁ። ልክ እንደዚህ ሲሆንልን ለመጋገር ሬዲ ይሆናል ማለት ነው። እንደዚህ ቅቤ ታደርጉና ከስር በአንድ እጄ ካሜራ ይዤ ስለሆነ ሶ አልቆ ይሄንን ይመስላል። ትንሽ ገባ ብሎብኛል ልጅ አጠገቤ ስለነበረች ከሷ ጋር ወዲህ ወዲያ ስል ሶ፣ ግን በጣም ነው የሚጣፍጠው። ልጅ በጣም ነው የምትወደው፣ እመክራለሁ እንድትሞክሩት። ሶ በጣም አጭርና ኢዚ የሆነ አሰራር ነው። ልጆች በጣም ወደት ነው ዲነር የሚመገቡት። ያ ይህን ሼር ላደረጋችሁ ነው። ከወደዳችሁት ፕሊስ ኮመንት፣ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። ወዳችኋለሁ። ቻው፣ ባባይ።